በድጋሚ ወጣ የዘረፋ ሐራጅ ማስታወቂያ። የኢትዮጵያ ንግድ ባንክ በቅናን መንፈስ ያዛቸውን አዋሽ ባንክ፣ አቢሲኒያ ባንክ፣ ወጋገን ባንክ፣ ህብረት ባንክ፣ ንብ ባንክ፣ አንበሳ ባንክ፣ አክሰስ ባንክ እና ኒውዮርክ ሀገር የሚገኘውን የዓለም ባንክን በጨረታ ለማዘረፍ ይፈልጋል። አንደኛ፣ በጨረታ የሚወዳደሩ ዘራፊዎች ማሟላት የሚገባቸው መስፈርቶች፦ በባንክ ቤት ዘረፋ በሀገር ውስጥም ሆነ በውጭ ሀገር ለብዙ ዓመት የዘረፋ ልምድ ያላቸው፣ ዘራፊዎች ዝርፊያውን ሲያከናውኑ በጦር መሳሪያና በተቀናጀ መልኩ ቢሆን ይመረጣል። ተጫራቾች የዘረፋ መነሻ ቦታቸውን በተሟላ መልኩ በሰንበት አሸገ ኤንቨሎፕ መግለጽ ይኖርባቸዋል። ዘራፊዎች ዘረፋቸውን በውጤታማነት ባጠናቀቁ በአስር ቀን ውስጥ ለዘራፊው አካል ማሳወቅ አለባቸው። ያለበለዚያ ግን ለዘረፋ መነሻ ብለው ያቀረቡት ቦታ በፌዴራል ፖሊስ ይጠቆምባቸዋል። በመጨረሻም የዘረፋው ጨረታ በሚሊኒየሙ የመጀመሪያ ሳምንት ለሊት 6 ሰዓት ላይ ይከፈታል። ማሳሰቢያ፣ በጨረታው የሚሳተፉ ዘራፊዎች በዘረፋ ወቅት እጃቸው ቢቆረጥ፣ አይናቸው ቢጠፋ፣ ቢሞቱ ባንኩ ተጠያቂ አይደለም። ዋናው ጤንነታቸው ነው። ዘራፊዎች ባንኮቹን ባሉበት ከተማና ሀገር እየተዘዋወሩ በርቀት መመልከት ይችላሉ። በመጨረሻም ባንኩ ጨረታውን በከፊልም ሆነ ሙሉ በሙሉ የመሰረዝ መብቱ የተጠበቀ ነው። የኢትዮጵያ ንግድ ባንክ ራሱ